Samson. Abet. Ilijeno. Huh? Ilijeno. Samson. Yeton Samson yallo. Ziyadi sabano. Yallo. What is it with limita ichilal? Aw ichilal. Samson ifelgallo. Geta azegajjo gudene mayo. Sege sege. Bare bitelech. Now. Zare barseli indina mitono. Beso amindino mayo. Nerva yallo, gifita yallo, sukara yallo, diski yamatal, aini yamatal, igri yamatal. Amen. Yesu photo isual? Aw ichilal. Photos nesi. Leketa kafi ale elita አባቷ በህይወት አለ? አለ የለም አይደለ? እኔ የሞት መንፈስ ማታ ማታ መጥቶ ሁሉ ያስጠንቃታል። በጣም ያስጠንቃታል። አሁን ከማቀው ሰው ጋር ከጓንያ ጋር እንደማውራ ሳልጨነቅ ሳምሶን አልኩ። ለመጣ ያለው ጉዳይ ጌታ አሳየኝ። አሜን። የሆነ ሴት ጆ ሳይን ጌታ ያሳየኝ ጽጌና አሳየኝ። አባቷን አየው ወልደ ሰንበት። አዎ mano abaton world sembet casa casa ayatwan ayatona le geta eltachu tumtabachu esti amen tsige mitibal mistallechi tamalech tselleli alalu indemani metono kuchalo geta asayey beshto asayey simbeton asayey yemot menfes abaton asayey mergem ayaton asayey yalleko awaja ayom ጌታ መልካም አይደለ? መልካም ነው። በዛሬ ቀን ባልጸሊ በቅርብ ጊዜ ውስጥ ጥሩ የመሰለ የሥራ ፖዚሽን ጉዳይ ልጅ አዳማ ይገባል። ገብቶ ግን እስቲ ልጅ አይታሰርም በል። ልጅ አይታሰርም። ድገም እስቲ። ልጅ አይታሰርም። ሳምሶን አትታሰርም በል እስቲ። ሳምሶን አትታሰርም። ከአንበሳ አፍ። አሜን። አሜን። ያለቀው ሳምሶንን አሜን። ዛሬ ሳምሶን እዚህ ያለ የት ነው መሰረው? እሱ ወረዳ የት ነው መሰረው? ወረዳ ወረዳ ስም ጌታ በሚያቀው ነው ምልህ ጉድ ነበር የሚሆነው። ይሄ ቀን ከማለቆ በፊት በቤቲ በትዳሪ በልጆቹ የመጣ ነገር ዛሬ ጌታ አፈረስኳለ። አሜን። እጃችሁን ከፍ አርጉልኝ። እጃችሁን ከፍ አርጉልኝ። ሊመጣ ያለው ክፉ አገኘ። አሜን። ሊመጣ ያለው ክፉ አገኘ። አሜን። እንደዚህ ክፉ ቀን ሳይመጡ ክፉ ቀን ሳይመጡ አሜን። ዛሬ ቃል ወጥቷል። አሜን። በኢየሱስ ከዛሬ በኋላ ሳይኞ ሰላም። አሜን። ማክሰኞ ሰላም። ሰላም። ጧት ሰላም። ሰላም። ማታ ሰላም። ሰላም። እዛም ሰላም። አሜን። የልጆቹ ጉዳይ ሰላም። አሜን። የጤና ጉዳይ ሰላም። አሜን። አንድ ሰው ቀኝ እጅ ከፍ አድርጎ ሰላም አይለኝም? ሰላም። እስቲ አለ ሰላም በሳንዴ። ሰላም። በዚህ ድሜ ምርጥ ቀን እቺ ቀናት። አሜን። ከዛሬ በኋላ ምን ወርት ይችላል? አሜን። ከዛሬ በኋላ ብታገለግል ይሳካል። አሜን። ስራ ይሳካል። አሜን። በኢትዮጵያ ይሳካል። አሜን። ከኢትዮጵያ ውጭ ይሳካል። አሜን። ለልጆች ይሳካል። አሜን። ጤና ይቀየራል። አሜን። ኃይል ይታደሳል። አሜን። እስቲ ነገር አይበላሽም። ነገር አይበላሽም። የሥራ ጉዳይ ይበልስ። የሥራ ጉዳይ ከዚህ በኋላ በኢየሱስም በኢየሱስም ናው አዲስ አለምስ እሷነች አዲስ አለም አለች ሀ ልጆቼ ልጄ ናት አዲስ አለም አዎ ለጌታ ጨብጨባ እልልታ አንዴ አይን ጨፍርልኝ አሁን በዚህ ሰዓት ዮ ይገባችኋል
እነም ለአንድ አይነት ክፈተኝ አረጋ አረጋ እኔ ነኝ ሀ እኔ ነኝ አረጋ አንተ ነህ ሰላም በለኝ አንድ አይነት ጨፈልልኝ ምን እሷ ብቻ መቶበታል ዛሬ ባልጸልይ ቆይ ነምን ጋሻረጋ እንዴት ነህ ልኝ ሰላም ነኝ ዛሬ እንደው ዝም ብለህ ነው እዚህ ጉባኤ የገባው ወይስ ጸልየህ ነው የመጣው እዚህ ቤት ይያለው እነት ነው እነት ነው እሱ ያማታ እንደ አዲስን አዎ ያማታ ምንንም ያማተ የማይጸንት ያለበት ለጌታ ቆማችሁ ሳምንት ምን ታረጋለ ደሞ እያንዳንዱ ዛሬ የሞሮ ትምብት ሳምንት መቶ እዚህ ይሰለፋል አሜን ተናጋሪ ብቻ አይደለም ጌታ አድርጎ ያሳያል አሜን ንካር ግን በጎን ያለ ሰው ሆኖ ታገኛለህ ሆኖ ታገኛለህ አልቆ ታገኛለህ አልቆ ታገኛለህ ሆኖ ታገኛለህ ሆኖ ታገኛለህ አቅፎ ትገኛለህ አቅፎ ትገኛለህ ጋሸረጋ ደስ ይበልክ አሜን አሜን ላካ ጌታ በሚሰራበት ቦታ ላይ ከአንድ በስም አንድ ሰው ከመጣበቀ ነው የግድ ሁሉ ፋሚሊ እዚህ ቦታ ላይ ባይገኝ አንድ ከመጣበቀ ነው ወጸልልክ ለራስህ አሜን ናንተ አሜን መፈውስ ትፈልጋለህ አዎ ፈልጋለሁ አንተ ራስህ ከምን በሽታ አስም ያመኛል ሌላስ ደገና ደግሞ ሽንት ፍኛንም ያመኛል ፍኛንም ለጌታ እልልታ ድምጻባ ያለው ከዚህ በኋላ ነፃ ስለምታወጣኝ አመሰግናለሁ አመሰግናለሁ ጌታ ሆይ በተለይ እነዚህ ልጆች ናችሁ አዎ ልጅ አቤል ልጄ ነው ልጅ ነው አይደለ አይንን ጨፍና እንደስቲ ሃሌሉያ አሰይ ሃሌሉያ አሰተ ወይ Hallelujah. Asati wayigona. Asati wayigona. Asati wayigona. Nene maqo. Anusan Jesus ibelesi ande. Eresan nebere mimetaw. Azimbulo qen meso ehe qen bezare qen barcelli noro. ምን አይ መልካም ቀን እንደሆነ ሃሌሉያ ጌታ መልካም አይደለ መልካም ጋሻረጋ እንዴት ነው እዚህ ነው ያለው እንኳን ደስ አለ አሜን አሜን እስ በቤቴ ሞት አይሆንም በቤቴ ሞት አይሆንም ሀዘን አይሆንም ሀዘን አይሆንም ለአቤል ልጸልይ አዎ የት ነው እሱ ያለው ግን ኳታር ነው ያለው ለጌታ ቆማችሁ ዘርጉጆቻችሁ ቁጭ ብላችሁ ቀኝ ዘርጋለኝ ኳታር ዘርጋጅን ሟርት እንዳይመስላችሁ በሞላ ሀገር አሜሪካ አላልኩ ካናዳ አላልኩ ቦታውን ሀገሩን ያለበትን ቀጥሮ የማሮ ሐሳብ አሁን እንዳትሉኝ ዛሬ ባልጸልይ በህይወት አይመጣም አሁን ስጸልይ ስራ ሁሉ ይከናውንለታል አሜን ዘርጋጅን በጌታ እንዲህ ይሆናል አሜን በገባችሁ ከተማ ሁሉ ይሳካላችኋል አሜን የጀመራችሁ ጉዳይ ሁሉ ፍሬያማ ይሆናል አሜን አንዱ ያንዱ ሀዘን አያየም አሜን አንዱ ያንዱ ሞት አያየም አሜን ቤታችሁ ላይ ሀዘንና ክስ አይፈራረቅም አሜን የእግዚአብሔር እጅ ያገኛችኋል አሜን አራምርኳችሁ ይመለሳል አሜን ኢየሱስ ጌታ ነው አሜን አሜን አሜን
እስቲ አሜን አሜን ዛሬ ማታ እንዲህ ይሆናል አሜን ዛሬ ማታ እንዲህ ይሆናል አሜን ዛሬ ማታ እንዲህ ይሆናል አሜን ኢየሱስ ጌታ ነው አሜን እኔ በጣም ደስ ያለኝ ጉዳይ ዛሬ እንዲህ ይሆናል አሜን ለረጅም አመት የቆየ ቋጠሮ አሜን እስቲ አሜን አሜን ዛሬ መጸለይ ፈልጋለሁ አሁን በደም ስመኝ አሜን እስኮን ጸልያለሁ ስለ አረጋ ጸልያለሁ ስለ አዲስ ዓለም ጸልያለሁ ስለ ጸገ ጸልያለሁ ስለ አበል ጸልያለሁ ስለ ሳምሶን ጸልያለሁ አሜን ሌላ ለማን ጸልይልክ ቤት ስለ ኤደን ልጄ ነች አአ ስለ ኤደን ጸልይልኝ ሌላስ ሌላ ስለ ወንድሜ ጸልይልኝ ዮናታን ምን ነው ልጄ ነው ልጄ ነው ለለ ዮናታን ልጄ ነው ታላቅ ልጄ ነው ስለምን ልጸልይለሱ ትዳሩ እንዲሳካለት ለጌታ ከፍ ያለው እልልታ ጨብጨባ ይሄ ጉዳይ ታያቸዋል ይሄ ሰው ይታያቸዋል ይሄ ጉዳይ ታያቸው እግዚአብሔር ካሳረፈ ሰው ያርፋል ወነት ይሄ ሰው ይታያቸዋል ይሄ ችግሩ ይታያቸዋል ጌታ መልካም አይደለ መልካም እኔም ነው ትልሳምሶን ጉዳይ ሁሉ ይፈታ ይፈታ በኢየሱስ ምን እንዲሆን ለሱ በጸልይ ደስ ይላል እሱ አገልጋይ እንደሆነ ነው የምፈልገው አሁን ያለበት ችግሩ ምንድነው አሁን ያለበት ኪስ አለበት ምን አይነት ኪስ ነው የማይክሮ ፋይናንስ ተበደሩበት ኪስ አለባቸው ለጌታ ከፍ ያለ እልልታ ጨብጨባ እዚህ ጽፍ ያለው እኮ ታያ ሳምሶን ስለ ብድሩ ጉዳይ ስለ ኢዳ ጉዳይ አሜን አሜን እሰይ እሰይ የማያሻማ ትንቢት ሁለት እጅ ዘርጋ በጌታ በእናንተ ላይ የመጣን ችግር ጌታ ያቃለ ያቀም ያቃ ያቀን ያቃለ ያቀም ያቃ እንዲህ ይሆናል አሜን ለማንም ያልተናገራችሁ ጉዳይ ቢሆንም አሜን እንዲህ ያደ እየሸፈናችሁ እንቢ ብሰው ሁሉ ያውቆ ጉዳይ ቢመጣም ዛሬ ግን እንዲህ ይሆናል ማወራው አሜን በኢየሱስ ፍጻሜያችሁ አይበላሽም አሜን መጨረሻችሁ አይበላሽም አሜን እስ ፍጻሜ አይበላሽም አሜን አይበላሽም መጨረሻዬ አይበላሽም መጨረሻዬ አይበላሽም አሁን እንዲህ ይሆናል ገና ተቀባለ ገና ታገለግላለ አሜን ገና ተቆማለ አሜን አትሞትም አሜን በጣም ይገርመኝ ልንገር ይሄው በጌታ ፊት ዛሬ ባልጸልይ በቤቴ ጌታ ቆስቋም እናገር በህይወቴ በነፍሴ የመጣ ነገር ነው ማየው በባለቤቴ መጥቷል በልጆቼ መጥቷል ቤቴ ተከበረ ማየው በጨለማ ከመይመች መንደር የእግዚአብሔር እጅ አንተና ቤትን ብቻ ነጻ ሲያወጣ አሜን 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 አንተ ቁም እስታ ጌታ ሆይ በልሲ ጌታ ሆይ አለማዮ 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 አታቆም አውቃለሁ ምን ነው እኔ ያለሁበት ቤት ተከራይ ነው ና ቶሎ ብለ ጌታ ከፍ ያለው እልልታ ጨብጨባ ጌታ ሆይ ጌታ ሆይ በኔ ላይ በኔ ላይ የመጣው ነገር የመጣው ነገር አምጣ ክስ አምጣ ክስ ቶሎ በክስ መዝገብ ስጠኝ መዝገብ ቶሎ በል ቶሎ በል ይሄ ነው ለጌታ ከፍ ያለው እልልታ ጨብጨባ ጩኸት ለጌታ እልልታ እልልታ የታላቁ የአኬጦፈል ምክር ፈርሷል አሜን ውጊያው የእግዚአብሔር ይሆናል አሜን ክስ የእግዚአብሔር ይሆናል አሜን ከጌታ ዘንድ ይሆናል አሜን ይፈርድልሃል አሜን ይፈርድልሻል አሜን ይፈርድልሃል አሜን ይፈርድልሻል አሜን ጣልቃ ይገባል አሜን ሂድ ለምስጋና እንገናኛለን